የትንሣኤ ተስፋ ሚካኤልን ለክርስትና ስማቸው ወለተ ትንሣኤ ነብስ ይማር ብሎ ቤተሰቦቻቸው ረሃስ ንጉሴና ቤተሰቦቻቸው ይህን ነብስ ይማር ልናበል አድርገውና እግዚአብሔር ይስጥልን። ዋሹ ነብስ ይማርልን፣ እግዚአብሔር ይስጥልን። የትንሣኤ ተስፋ ሚካኤል የክርስትና ስማ ወለተ ትንሣኤን ነብስ ይማር ብለው ትርሃት ንጉሴና ቤተሰቦቻቸው ነብስ ይማር አብልቶልና አሜን። ነብስ ይማርልን። ላሉትን ፈጣሪ ጤናውን ይስጥልን። እናመሰግናለን። ሌሎቻችሁም እንደዚሁ የተለያየ ሀዘንም ደስታም ሲኖርባችሁ መታችሁ ከአቅመ ደካሞች ከነዳያን ጋር ማሳለፍ ትችላላችሁ። በተለያዩ ነገሮች መርዳትን ማገብ ለምትኩ በእኛ ማግኘት የምችለው በ0911112752 ወይንም በ0949465946 ብድሮች ታገኙናችሁ። ሀዘን፣ ደስታ፣ ልደት፣ ሰርግ ሲኖር መታችሁ ከአቅመ ደካሞች ከነዳያን ጋር ማሳለፍ ትችላላችሁ። ለምታደርግልን ድጋፍ በሙሉ በፈጣሪ ስም ከልብ እናመሰግናለን። መልካም ቀን። የትንሣኤ ተስፋ ሚካኤልን ለክርስትና ስማቸው ወለተ ትንሣኤን ነብስ ይማር ብለው ቤተሰቦቻቸው ረሃስ ንጉሴና ቤተሰቦቻቸው ይህን ነብስ ይማር ልናበል አድርገውና እግዚአብሔር ይስጥልን። ዋሹ ነብስ ይማርልን፣ እግዚአብሔር ይስጥልን። የትንሣኤ ተስፋ ሚካኤል የክርስትና ስማ ወለተ ትንሣኤን ነብስ ይማር ብለው ትርሃት ንጉሴና ቤተሰቦቻቸው ነብስ ይማር አብልቶልና አሜን። ነብስ ይማርልን። ላሉትን ፈጣሪ ጤናውን ይስጥልን። እናመሰግናለን። ሌሎቻችሁም እንደዚሁ የተለያየ ሀዘንም ደስታም ሲኖርባችሁ መታችሁ ከአቅመ ደካሞች ከነዳያን ጋር ማሳለፍ ትችላላችሁ። በተለያዩ ነገሮች መርዳት ማገብ ለምትኩ በእኛ ማግኘት የምችለው በ0911112752 ወይንም በ0949465946 ብድሮች ታገኙናችሁ። ሀዘን፣ ደስታ፣ ልደት፣ ሰርግ ሲኖር መታችሁ ከአቅመ ደካሞች ከነዳያን ጋር ማሳለፍ ትችላላችሁ። ለምታደርግልን ድጋፍ በሙሉ በፈጣሪ ስም ከልብ እናመሰግናለን። መልካም ነው።